ጤና ይስጥልኝ አድማጮች። በቅድሚያም አርስተ ዜና። በኦሮሚያ ክልል ምስራቅ ሸዋ ዞን ታጣቂዎች የፈጸሙትን ግድያ የተቃዋሚ ፓርቲዎች አወገዙ። እናት ፓርቲ ግድያው ሆን ተብሎ በጥንቃቄ የሚፈጸም መሆኑን ገልጧል። የኬንያ ምክር ቤት ብርቱ ህገ መንግስታዊ ጥሰት ፈጽሟል ያላቸው የአገሪቱ ምክትል ፕሬዝዳንት ሪጋሺ ጋሻጓን ከስልጣን ለማንሳት ዛሬ ህጋዊ ሂደት ጀመረ። ሀገር ውስጥ መገናኛ አውታሮች ምክትል ፕሬዝዳንቱ ከኬንያ ፕሬዝዳንት ዊሊያም ሩቶ ጋር መቃቀራቸውን ዘግቧል። እስራኤል ሊባኖስ ላይ የምድር ጦር ጥቃት በከፈተችበት በአሁኑ ወቅት የመካከለኛው ምስራቅ ውጥረት እጅግ እየተባባሰ ነው። ዜናው በዝርዝር። በኦሮሚያ ክልል ምስራቅ ሸዋ ዞን ታጣቂዎች ክርስቲያኖችን ለይተው በአሰቃቂ ሁኔታ መግደላቸውን ሁለት የተቃዋሚ ፓርቲዎች አወገዙም። የመንግስት ቸልተኝነትንም በብርቱ ኮንኗል። መስከረም 16 እና 18 ታጣቂዎች 12 ሰዎችን በአሰቃቂ ሁኔታ መግደላቸውን እናት ፓርቲ በማሳወቅ ድርጊቱ በጥንቃቄ የሚፈጸም መሆኑን ገልጧል። የእናት ፓርቲ የውጭ ግንኙነት ኃላፊ አቶ ጌትነት ወርቁ በተደጋጋሚ የሚደረግ ነው። በኦሮሚያ ክልል በብዙ ቦታዎች ላይ አገልጋይ ካህናት እና ምዕመናን ወደ ገዳማውያን ጭምር የዘለቀ ነው እና በጥንቃቄ የሚፈጸም ነው። እናት ፓርቲ በምስራቅ ሸዋ ዞን ሞጆ ወረዳ ለረጅም ዓመታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልጋይ የነበሩ አዛውንት ካህን ከቤተሰቦቻቸው ጋር በአሰቃቂ ሁኔታ ተገድለዋል ብሏል። ከሁለት ቀናት በኋላም በተመሳሳይ መስከረም 18 ቀን በዞኑ ሉሜ ወረዳ 8 ክርስቲያኖች በታጠቁ ኃይሎች ሌሊት ከየቤታቸው ከተወሰዱ በኋላ ጭካኔ የተሞላበት የግፍ ግድያ እንደተፈጸመባቸው ገልጧል። ዓለም አቀፍ ድርጅቶችና ዲፕሎማቶች በጉዳዩ ላይ ዝምታን መምረጣቸው እንዳሳዘነ የገለጠው የመላው ኢትዮጵያ አንድነት ድርጅት በምጻሩ መኢአድ በበኩሉ ከምንም በላይ መንግስት በጉዳዩ ላይ እያሳየ ያለው ዝምታ ያለውን እጅግ እንዳሳሰበው አሳውቋል። በዜና መጽሔት ትንታኔ ዝርዝር ዘገባ ይኖረናል። የኬንያ ምክር ቤት ብርቱ ህገ መንግስታዊ ጥሰት ፈጽሟል ያላቸው የአገሪቱ ምክትል ፕሬዝዳንት ሪጋቲ ጋሹጓን ከስልጣን ለማንሳት ዛሬ ህጋዊ ሂደት ጀመረ። ይህንንም የምክር ቤቱ ቃል አቀባይ ዛሬ ተናግሯል። የአገር ውስጥ መገናኛ አውታሮች ምክትል ፕሬዝዳንቱ ከኬንያ ፕሬዝዳንት ዊሊያም ሩቶ ጋር መቃቀራቸውን ዘግቧል። በፕሬዝዳንቱና በምክትላቸው መካከል ያለው መቃቃር ተባብሶ አሁን ወደ አደባባይ መውጣት መጀመሩንም ሮይተርስ የዜና ምንጭ ጠቅሷል። የጀርመን ፖሊስ አንዲት ቻይናዊትን ለቻይና ትሰልላለች በሚል ጥርጣሬ ዛሬ በቁጥጥር ስር መዋሉን የጀርመን ዜና አገልግሎት በጀርመንኛ ምጻሩ ዴፔ አዘገበም። ያቂ ኤክስ በሚል የምትጠራውን ቻይናዊት ፖሊስ ትናንት ማሰሩን ያሳወቀው ምስራቅ ጀርመን ውስጥ በምትገኘው የላይፕሲች ከተማ ነው። ፖሊስ የተጠርጣሪዋ መኖሪያ ቤትና የስራ ቦታ ላይም ፍተሻ ማድረጉ ተዘግቧል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶች ቬሌ ሬዲዮ የዓለም ዜና ነው። እስራኤል ሊባኖስ ላይ የምድር ጦር ጥቃት በከፈተችበት በአሁን ወቅት የመካከለኛው ምስራቅ ውጥረት እጅግ እየተባባሰ ነው። የዓለም መንግስታት እስራኤል መላ ሊባኖስን ከመውረር እንድትቆጠብ አስጠንቅቋል። ኢራን የባሊስቲክ ሚሳይሎቿን እስራኤልን ለማጥቃት ማዘጋጀቷን የዩናይትድ ስቴትስ አንድ ባለስልጣን መናገራቸውን አሶሺየትድ ፕሬስ የዜና ምንጭ ዘግቧል። ቀጣናው ላይ የሚከሰቱትን እያንዳንዱ እንቅስቃሴዎችን በጥንቃቄ እየተመለከተች መሆኗን ያሳወቀችው ዩናይትድ ስቴትስ እስራኤልን ለመከላከል ቁርጠኛ መሆኗን መግለጧንም የዜና ምንጩ አክሏል። ከኢራን ጋር የቅርብ ወዳጅ እንደሆነች የሚነገርላት ሩሲያ እስራኤል በአስቸኳይ ወታደሮቿን ከሊባኖስ ግዛት እንድታስወጣ ስትል አሳስባለች። ቻይና ውጥረቱ እጅግ እንዳሳሰባት አሳውቃለች። ቱርክ የእስራኤልን የምድር ጥቃት አውግዛለች። ሁቲዎችና ሂዝቦላ በየፊናቸው ሚሳይሎችን ወደ እስራኤል ማስወንጨፋቸውን ገልጧል። ሂዝቦላ ቴላቪቭ አቅራቢያ የሚገኝ የእስራኤል የአየር ኃይል ጦር ሰፈርን መምታቱን በመግለጥ ወደ እስራኤል የሚሳይል ውርጅብኝ ማስወንጨፉንም አሳውቋል። ሂዝቦላ በዩናይትድ ስቴትስ፣ ጀርመንና በርካታ የሱኒ አረብ ሀገራት አሸባሪ ተብሎ የተፈረጀ በኢራን የሚደገፍ የሊባኖስ የሺአ ፖለቲካ ፓርቲና ወታደራዊ ክንፍ ነው። እስራኤል ዛሬ የምድር ጦር ጥቃት የከፈተችባት ሊባኖስ ውስጥ ለተፈናቀሉ 1 ሚሊዮን ሰዎች የሚውል የእርዳታ ጥሪ ቀረበ። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ለጋሾች ሊባኖስ ውስጥ በእስራኤል መጠነ ሰፊ ጥቃት ለተፈናቀሉ ሰዎች ድጋፍ የሚውል
$426 ሚሊዮን እርዳታ ጥሪ አስተላልፏል። እስራኤል በአንድ አካባቢ ኢላማ ላይ ያነጣጠረ ስትል ሊባኖስ ላይ በከፈተችው መጠነ ሰፊ የአየር ጥቃት ባለፉት 2 ሳምንታት ከ1000 በላይ ሰዎች መገደላቸውን የተባበሩት መንግስታት ድርጅት ገልጧል። በርካቶች የአየር ጥቃቶቹን ሽሽት ከመኖሪያ አካባቢያቸው ርቀው ሄዷል። እስራኤል ከአየር ጥቃቱ ባሻገር የምድር ጥቃት ዛሬ መክፈቷን ይፋ አድርጋለች። የተባበሩት መንግስታት ድርጅት የሰብአዊ መብቶች ጽፈት ቤት ቃል አቀባይት ሊዝ ትሮሴል ከስዊዘርላንድ ጄኔቫ በሰጡት ጋዜጣዊ መግለጫ ጥቃቱ በምድርም የሚቀጥል ከሆነ የከፋ ሰብአዊ ቀውስ ሊከሰት እንደሚችል ስጋታቸውን ገልጧል። Without violence between Israel and Hezbollah boiling up እየተባባሰ በመጣው የሂዝቦላህና እስራኤል ውጊያ በሰላማዊ ሰዎች ላይ ቀድሞውንም የፈጠረው አስከፊ ሁኔታ በእስራኤል መጠነ ሰፊ የእግረኛ ጦር ጥቃት ዳግም እጅግ ከፍተኛ መከራን ብቻ ነው የሚያስከትለው። Would only result in greater suffering. የምድር ጦር ጥቃት መክፈቱን ያሳወቀው የእስራኤል ጦር ወደ ሊባኖስ ዋና ከተማ ቤሩትም ሆነ ደቡብ ሊባኖስ ውስጥ ወደሚገኙ ከተሞች አናቀናም ሲል በቃል አቀባዩ በኩል ይፋ አድርጓል። ቤሩት ውስጥ በርካታ ኢትዮጵያውያን በአብዛኛው በቤት ውስጥ ሥራ ተቀጥረው እንደሚሰሩ ይታወቃል። የእስራኤል ጦር ሊባኖስ ውስጥ ውስን ሲል ዛሬ ሌሊት በከፈተው የምድር ጦር ውጊያ ኮማንዶዎችና ፈጥኖ ደራሽ ኃይሎች ተሳታፊ መሆናቸውን ሮይተርስ የዜና ምንጭ ዘግቧል። ይህ በእንዲህ እንዳለ የቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶዋን ቱርክ በማንኛውም መንገድ ሊባኖስን እንደምትደግፍ ዛሬ ይፋ አድርጓል። በዚህ አስቸጋሪ ወቅት የሊባኖስ ወንድሞቻችንን በፍጹም ብቻቸውን አንተዋቸውም ያሉት ፕሬዝዳንቱ ባለን አቅም ሁሉ እንረዳቸዋለን ሲሉም አክሏል። ለዚህም ቱርክ በሊባኖስ ጉዳይ በተጠንቀቅ ላይ ናት ሲሉ ፕሬዝዳንቱ የተናገሩት ዛሬ የቱርክ ምክር ቤት ከበጋ ረፍት መልስ ዳግም ሲከፈት ባሰሙት ንግግር ነው። ፕሬዝዳንቱ ተመድም ሆነ ዓለም አቀፉ ማህበረሰብ ብዙም ጊዜ ሳያባክን እስራኤልን ሊያስቆማት ይገባል ብሏል። ከሁለተኛው የዓለም ጦርነት በኋላ ቱርክ የምዕራቡ ዓለምን በመደገፍ የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ አባል አገር ናት። ይህ ዶቼ ቬለ ሬዲዮ ነው። አድማጮች ዜናውን ለማጠናቀቅ አርስተ ዜናውን በድጋሚ እናሰማለን። በኦሮሚያ ክልል ምስራቅ ሸዋ ዞን ታጣቂዎች የፈጸሙትን ግድያ የተቃዋሚ ፓርቲዎች አወገዙ። እናት ፓርቲ ግድያው ሆን ተብሎ በጥንቃቄ የሚፈጸም ነው ብሏል። የኬንያ ምክር ቤት ብርቱ ህገ መንግስታዊ ጥሰት ፈጽሟል ያላቸው የአገሪቱ ምክትል ፕሬዝዳንት ሪጋቲ ጋሻጓን ከስልጣን ለማንሳት ዛሬ ህጋዊ ሂደት ጀመረ። አገር ውስጥ መገናኛ አውታሮች ምክትል ፕሬዝዳንቱ ከኬንያ ፕሬዝዳንት ዊሊያም ሩቶ ጋር መቃቀራቸውን ዘግቧል። እስራኤል ሊባኖስ ላይ የምድር ጦር ጥቃት በከፈተችበት በአሁን ወቅት የመካከለኛው ምስራቅ ውጥረት እጅግ የዓለም የገንዘብ ድርጅት ለኢትዮጵያ የፈቀደው ብድር በኦሮሚያ ክልል ምስራቅ ሸዋ ዞን የኦርቶዶክስ ክርስቲያን እምነት ተከታዮች መገደላቸው ያስከተለው ውግዘት፣ የመካከለኛው ምስራቅ ጦርነትና የዩናይትድ ስቴትስ አቋም እንዲሁም የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የሰላም ጥሪ ያልናቸውን አራት ርዕሶች የዛሬው የዜና መጽሔት ጥንቅራችን ያስተነትናል። በዚሁ ቅደም ተከተል ይሰማሉ። የዓለም የገንዘብ ድርጅት IMF በእንግሊዝኛ ምህጻሩ ኢትዮጵያ ከጠየቀችው የ3.4 ቢሊዮን ዶላር አጠቃላይ ብድር 10 በመቶውን ወይም 345 ሚሊዮን ዶላር ለኢትዮጵያ ለማበደር ወስኗል። ዓለም አቀፉ አበዳሪ ድርጅት ብድሩን ለመስጠት የወሰነው የድርጅቱ ባለሙያዎች ከኢትዮጵያ ባለስልጣናት ጋር በተከታታይ ከተደራደሩ በኋላ ነው። የድርድሩን ሂደት የተከታተሉ ባለሙያዎች እንዳሉት ብድሩ መፈቀዱ ኢትዮጵያ ከIMF ጋር ያላት ግንኙነት መሻሻሉንም ጠቋሚ ነው። ስዩም ጌቱ ከአዲስ አበባ። አበዳሪው ድርጅት በዚህ ውሳኔ ላይ መድረሱን ተከትሎ ባወጣው መግለጫም ኢትዮጵያ ከባለፈው ሐምሌ ወር ጀምሮ የውጭ ምንዛሬ ተመንን ለገበያ ሁኔታ መተውን ጨምረው አገር በቀል ያለችውን የኢኮኖሚ ማሻሻያ በአውንታዊነት መመልከቱን አሳውቋል። በማሻሻያው በባንኮች የምንዛሬ ተመንና በትይዩ የውጭ ምንዛሬ ገበያ መካከል የነበረው ሰፊ ልዩነት አሁን በእጅጉ መጥበቡን እንደገመገመ አስረድቷል።
የኢኮኖሚ ማሻሻያው ስኬታማ አተገባበርን ያሳየ የተባለው ይህ ሂደት ለማክሮ ኢኮኖሚው መረጋጋት፣ ለውጭ ምንዛሬ ማግኛና ለአጠቃላይ የኢኮኖሚው እድገት ፋይዳው ጉልህ መሆኑንም አበዳሪ ድርጅቱ አሳውቋል። የኢኮኖሚና ፋይናንስ ባለሙያው አብዱል መናን መሐመድ IMF በመጀመሪያ ዙር ከለቀቀው 1 ቢሊዮን ዶላር በተጨማሪ አሁን ከማሻሻያው ጅማሮ 2 ወራት በኋላ የለቀቀው 345 ሚሊዮን ዶላር ማሻሻያውን በአውንታዊነት አምኖ መቀበሉን የሚያስረዳ ነው ብለውታል። ኢትዮጵያ የውጭ ምንዛሪ ስርዓቱን በገበያ የሚወሰን ስታደርግ 1 ቢሊዮን ተለቀቀልን። አሁን ከሁለት ወር በኋላ በየጊዜው ነው የሚለቀቀው። ያን ነው ሁለተኛው ተለቀቀልን ማለት ነው። አሁን አምነውበታል ማለት ነው የኢትዮጵያ መንግስት ማሻሻያ እያካሄደ እንደሆነ። እንደ የዓለም አቀፉ ገንዘብ ድርጅት IMF ሰሞነኛ መረጃ አልቫሮ ፒሪስ በተባለው የድርጅቱ ተወካይ የተመሩ ሰራተኞቹ ከመስከረም 7 እስከ 16 2017 ዓ.ም ለ9 ቀናት ግድም አዲስ አበባ ውስጥ ቆይተው ማሻሻያ የተደረገባቸው ፖሊሲዎችን መገምገማቸውን ብሎም ካላፊዎች ጋር መምከራቸውን አመልክቷል። ይህም አደገኛ ያለውን የውጭ ምንዛሬ እጥረቱን በመቅረፍ ለኢኮኖሚው አውንታዊ አስተዋጽኦ አበርክቷል ነው ያለው። እንደ ኢኮኖሚና ፋይናንስ ስርዓት ባለሙያው አብዱል መናን መሐመድ በኢኮኖሚ ማሻሻያው ቀጣይ እርምጃዎች እየታዩ ቃል የተገባው የብድር መጠን በቀጣይ ምለቀቅ ይሆናል። IMF እንደ ማንኛውም አበዳሪ ቅድመ ሁኔታዎች አሉት ብድሩን ሲሰጥ ማለት ነው። የኢኮኖሚ ማሻሻያው የውጭ ምንዛሬውን ወደ ገበያ መረማሪያ ማድረጉ ጉዳይ ነው እና እንደ ሲግኒፊካንት እርምጃ ተወስዶ የውጭ ምንዛሬ ስርዓቱ በጥሩ ሁኔታ ከበደለ ኢኮኖሚ ችግር ሳስከተል ይሄ ደግሞ ሆኖ አድንቆ ሁለተኛውን ለቆልናል። እየታዩ ወደፊት ደግሞ እንደዚሁ የሚመጣ ገንዘብ ይኖራል ማለት ነው። አገር በቀል ኢኮኖሚክ ሪፎርም በቀጣይ ማክሮ ኢኮኖሚውን በማረጋጋት የዋጋ ንረትን እንደሚቀንስም በአበዳሪ ድርጅቱ እምነት አለ። ይህ ሲሆን ኢትዮጵያ ውስጥ መንግስት በተለይም በበርካታ መንግስታዊ አገልግሎት ሰጪ ድርጅቶች ላይ የአገልግሎት ክፍያ በእጥፍና ከዚያም በላይ ጨምሯል። የኢኮኖሚና ፋይናንስ ስርዓት ባለሙያው ግን የተበላሸ ያሉት የውጭ ምንዛሬውን እልባት መስጠት አንገብጋቢ ነበር። የሚገርምህ ነገር IMF ቢመጣም ባይመጣም አንዳንድ ነገሮች በጣም ተበላሽተዋል። ለምሳሌ የውጭ ምንዛሬ ስርዓቱ በጣም ተበላሽተዋል። በቀላሉ ገበያ ላይ 120 ብር እየተሸጠ ባንኮች 57 ብር ሽጡ ማለት አጠቃላይ የባንኪንግ ኢንዱስትሪው ለሙስና ነው ያጋለጠ። ማንም በአደባባይ የሚታወቅ ጉዳይ ነው እና እንደ አንድ ምሳሌ ነው ያቀረብኩልህ። ሌላም የፋይናንስ ሴክተሩ ላይ ለምሳሌ ዋጋ ግሽበት በተመለከተ ይህ ችግር የሆነብን ብሔራዊ ባንክ ነጻ ተቋም ባለመሆኑ ብሔራዊ ባንኩ የገንዘብ ማተሚያ ማሽን ያደረገው መንግስት ገንዘብ በቸገረው ቁጥር እና እነዚያ ችግሮች መፈታት ያለባቸው አሉ። የውጭ ምንዛሬው ምንም ልትተው አትችልም። ብትተው ራሱ ኢኮኖሚ ቀውስ ያመጣ ነበረ። IMF በሰሞነኛው የኢትዮጵያ ቆይታው ከገንዘብ ሚኒስትሩ አህመድ ሺዴና ምክትላቸው ኢዮብ ተካልኝ እንዲሁም ከብሔራዊ ባንክ ገዢው ማሞ ምህረቱ ጋር ውጤታማ ያለውን ውይይት ማድረጉንም አስረድቷል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ። በኦሮሚያ ክልል ምስራቅ ሸዋ ዞን ሞጆና ሉሚ ወረዳዎች ውስጥ ታጣቂዎች 12 ሰላማዊ ሰዎች መግደላቸውን ሁለት የኢትዮጵያ መንግስት ተቃዋሚ ፓርቲዎች አወገዙ። ሁለቱ ተቃዋሚ ፓርቲዎች እንዳሉት ታጣቂዎች ባለፈው መስከረም 16 በከፈቱት ጥቃት ሞጆ ወረዳ ውስጥ ለረጅም ዓመታት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አገልጋይ የነበሩ አዛውንትን እና ቤተሰቦቻቸውን ገለዋል። ከሁለት ቀናት በኋላ ደግሞ በዞኑ ሉሜ ወረዳ 8 ክርስቲያኖች በታጠቁ ኃይሎች ለሊት ከየቤታቸው ከተወሰዱ በኋላ ተገድለዋል። እናት ፓርቲና የመላው ኢትዮጵያ አንድነት ድርጅት መኢአድ ዛሬ በየፊናቸው ባወጡት መግለጫ የኢትዮጵያ መንግስት፣ ዓለም አቀፍ ድርጅቶችና ዲፕሎማቶች ተደጋጋሚውን ግድያ በዝምታ ማለፋቸው እንዳሳዘናቸው አስታውቀዋል። ሰለሞን ሙጬ ከአዲስ አበባ ዝርዝር ዘገባ ልኮልናል። እናት ፓርቲ በኢትዮጵያ ስርዓታዊ የሆነ ሲል የገለጸውን በእምነት ተቋማት በሃይማኖት አባቶችና ምዕመናን ላይ የሚደርስ ጥቃትን ማየት አልፎም ምንም እንዳልተፈጠረ በዝምታ ማለፍ የተለመደና በተዘዋዋሪ ይሁንታ የመስጠት የሚመስል ክስተት ሆኖ ዓመታት መቆጠራቸውን፣ ድርጊቶቹን መልክና ቦታ እየቀያየሩ አሰቃቂነታቸውም እየከፋ መቀጠሉን ባወጣው መግለጫ ጠቅሷል። ጠያቂም ተጠያቂም ሳይኖር ለጥቂት ጊዜያት ጋብ ካለ በኋላ መልሶ የባሰ እልቂት ሲደርስ ይታያል ያለው ፓርቲው በኦሮሚያ ክልል ምስራቅ ሸዋ ዞን ሞጆ ወረዳ የቤተ ክርስቲያን አገልጋይ ካህን የነበሩት ቀሲስ ወልደ ኢየሱስ አያሌው የተባሉ አዛውንት እንዲሁም አራት ቤተሰባቸው በግፍ በአሰቃቂ ሁኔታ መገደል ተራ ግድያ ሳይሆን በእምነት ተቋማት ላይ ያነጣጠረ ቀደም ሲል ከተፈጸሙ መሰል ድርጊቶች የጥፋት ደረጃውን ከፍ አድርጎ ያሳየ ጥቃት መሆኑን ገልጿል። የፓርቲው የውጭ ግንኙነት ኃላፊ አቶ ጌትነት ወርቆ ይህንኑ በተመለከተ ተጨማሪ መረጃ ሰጥተውናል። በተደጋጋሚ የሚደረግ ነው። በኦሮሚያ ክልል በብዙ ቦታዎች ላይ አገልጋይ ካህናትም እና ምዕመናን ወደ ገዳማውያን ጭምር የዘለቀ ነው እና በጥንቃቄ የሚፈጸም ነው። የቅርብ ጊዜው እንግዲህ የደመራ በዓል ዕለት ማለት ነው። 41 ዓመት እንደዚህ ከዛ በላይ ገደማ ያገለገሉ አባት ናቸው። እዚህ በሞጆ ወረዳ ስር ያለ እዛው ደብር ላይ የሚያገለግል ልጃቸውን ጨምሮ ነው የጨፈጨፏቸው። ቅዳሜ ዕለትም ሌሎች ኦርቶዶክሳውያን
የሚደረገንን መንገድ ነው የፈጃቸው። ተጋላጭ ሆኑ የሃይማኖት ተቋማት ጥበቃ እንዲደረግላቸው ውትወታ ቢያደርግም ሰሚ በማጣቱ ወይም ሆነ ተብሎ በመታለፉ ዛሬም ግድያው በከፋ መልኩ እንደቀጠለ ነው የሚለው እናት ፓርቲ መሰል ግድያዎች በተጠና መልኩ የሚፈጸሙ ስለመሆናቸውም ኃላፊው ገልጸዋል። የሆነ የኤትኒክ ክሌንሲንግ ነው፣ ማሳሳት ነው። በቀል አለው። መረጃዎችን ስታቀጣጥም እንደሱ አይነት ምስሎችን ይሰጠዋል። በጉዳዩ ላይ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ጠቅላይ ቤተ ክህነትና ከምስራቅ ሸዋ ዞን ሀገረ ስብከት ተጨማሪ ማብራሪያ እንዲሁም ከኦሮሚያ ክልል ኮሚኒኬሽን ቢሮ ምላሽ ለማግኘት ተደጋጋሚ ጥረት ብናደርግም አልተሳካም። በክልሉ ከዚህ ቀደም ሲል በአርሲ በወለጋና በሌሎችም አካባቢዎች በሃይማኖት ተከታዮችና በአብያተ ክርስቲያናት ላይ ተደጋጋሚ ጥቃት መፈጸሙን ያስታወሰው እናት ፓርቲ ከወራት በፊት በአንድ መድረክ ላይ የፓርቲው ኃላፊዎች ይህንን ጉዳይ በተመለከተ ለኦሮሚያ ክልል ፕሬዚዳንት ጥያቄ አንስተውላቸው እንደነበር አቶ ጌትነት ወርቁ ለዶቼ ቬለ ተናግረዋል። ለምን ይህንን ነገር አትከላከሉትም የሚል ሀሳብ መክረንበት ነው ሄዱት። አንስተውላቸዋል ግን አርኪ መልስ እና ወደ መፍትሄው የሚያደላ መልስ አልመለሱም። ዓለም አቀፍ ድርጅቶችና ዲፕሎማቶች በጉዳዩ ላይ ዝምታን መምረጣቸው እንዳሳዘነው የገለጸው የመላው ኢትዮጵያ አንድነት ድርጅት መኢአድ በበኩሉ ከምንም በላይ መንግስት በጉዳዩ ላይ እያሳየ ነው ያለው ዝምታ እጅግ እንዳሳሰበው አስታውቋል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ፓትርያርክ ብፁዕ አቡነ ማትያስ ከቀናት በፊት በተከበረው የመስቀል ደመራ ክብረ በዓል ላይ ባለፉት ዓመታት ሲፈታተኑን የቆዩ ዙሪያ መለስ ያሏቸው ችግሮች በሰላማዊ መንገድ ልባት እንዲያገኙና ህዝባችን ያለምንም ስጋት ወጥቶ እንዲገባ ሰርቶ እንዲያተርፍ ተምሮ እንዲያውቅ ሃይማኖቱንም በነጻነት እንዲከተል መንግስትና ኢትዮጵያውያን ሁሉ ለዘላቂ ሰላምና አንድነት አበክረው እንዲሰሩ በማለት ጥሪ አድርገው ነበር። በሞጆ ወረዳ አራቱ የሃይማኖት ግለሰቦች የተገደሉት ግን በዚህ ሁለት ነበር። በኢትዮጵያ የግጭት አውድ ውስጥ ባሉ አምስት ክልሎች ባለፉት ሶስት ወራት ከ250 በላይ ሰዎች በታጣቂዎች መገደላቸውን ባለፈው ሳምንት ይፋ ያደረገው የኢትዮጵያ ሰብአዊ መብቶች ኮሚሽን የዘፈቀደ የጅምላና የተራዘመ እስራትና የተፋጠነ ፍትህ ጦት፣ አስገድዶ መሰወር፣ እገታና የሀገር ውስጥ መፈናቀል አሳሳቢ ሆነው መቀጠላቸውን ማስታወቁ ይታወሳል። ለዲደብሊው ሰለሞን ሙጬ ነኝ ከአዲስ አበባ። የእስራኤል እግረኛ ጦር ውስንና ያነጣጠረ ባለው ዘመቻ ዛሬ ሊባኖስ ግዛት ገብቷል። የሊባኖሱ ደፈጣ ተዋጊ ሂዝቦላህና የየመኑ የሁቲ ሚሊሻ በአንጻሩ ቴልአቪቭን ጨምሮ በተለያዩ የእስራኤል ከተሞች ላይ ሚሳይልና ሮኬቶች ማወንጨፋቸውን አስታውቀዋል። የተለያዩ አየር መንገዶች ወደ ቴልአቪቭና ቤይሩት የሚያደርጉትን በረራ አቋርጠዋል። ምዕራባውያን መንግስታት ዜጎቻቸውን ከሊባኖስ እያስወጡ ነው። የኔቶ አባል የሆነችው ቱርክና ሩሲያም የእስራኤል ጦር ከሊባኖስ እንዲወጣ ጠይቀዋል። የዩናይትድ ስቴትስ መከላከያ ሚኒስቴር ግን ሊባኖስ ድንበር ላይ የሚገኙ የማጥቂያ መዋቅሮች መፈራረስ አለባቸው በሚለው ሐሳብ ከእስራኤል ጋር መስማማቱን አስታውቋል። የአሜሪካንን አቋም በተመለከተ የዋሽንግተን ወኪላችን አበበ ፈለቀን በስልክ አነጋግሬዋለሁ። የእስራኤል እግረኛ ጦር ውስንና ኢላማ ላይ ብቻ ያነጣጠረ ላለው ዘመቻ ደቡባዊ ሊባኖስ መግባቱን አስታውቋል። የዩናይትድ ስቴትስ መከላከያ ሚኒስትር ሎይድ አውስቲን ከእስራኤሉ አቻቸው ዮቭ ጋላንት ጋር ባደረጉት ውይይት ጥቃት ሊፈጽም የሚችል መዋቅር መፍረስ እንዳለበት ተስማምተዋል ይላል። ከትናንት ወዲያ እሁድ ድረስ የዩናይትድ ስቴትሱ ፕሬዚደንት ጆ ባይደን የተኩስ አቁም ስምምነት መደረግ አለበትም ሲሉ ነበረ። መስተዳድሩ የአቋም ለውጥ አደረገ ማለት ነው የአሜሪካ መስተዳድር፣ ወይስ የመጀመሪያው ወይም ይሄኛው ስህተት ነው ማለት ነው? ከዛሬ ዓመት ጀምሮ አሜሪካ የራሷን አቋም ብታንጸባርቅም ኔትንያሁ ግን የራሳቸውን እርምጃ ወስደው ከዛ በኋላ ነው አሜሪካንን የሚያማክሩት የሚል እሳቤ ነው ያለው። የሰላም ጥረት መደረግ አለበት የሚለው የጆ ባይደን አቋም የመጀመሪያ አይደለም። በዚህ ብቻ ሳይሆን ከዚህ ቀደምም በጋዛ ጋር በተያያዘ ያቀረቡት ሀሳብ እንደዚሁ ችላ ተብሏል። ጆ ባይደን ምንም አይነት ሀሳብ ቢያቀርቡ ኔትንያሁ ለሀገሪቷ ለእስራኤል ይበጃል ይጠቅማል ያሉትን ነገር እርምጃ ከመውሰድና ከማድረግ የታቀቡበት ጊዜ የለም። በሊባኖስ ላይ እየተወሰደ ያለውም እርምጃ ለአሜሪካ እንደ ድንገተኛ ክስተት ነው። ጆ ባይደን እምነታቸው የተኩስ አቁም ስምምነት ይደረጋል የሚል ነበረ። ግን ያው ሁለቱ ሀገራት እንደ አንድ ሀገር ያህል ቅርበት ስላላቸው ተቃራኒ የሆነ መልስ አይሰጡም በሚል እሳቤ ስላለ ነው። ጆ ባይደንም ሆነ የአስተዳደራቸው የመከላከያ ሚኒስትራቸው፣ የውጭ ጉዳይ ሚኒስትራቸው ያው ስምምነቱና ቅርበታቸውን ለመግለጽ የተናገሩት ነው የሚመስለው። ስለዚህ በአሁኑ ሰዓት ኔትንያሁ ይመራሉ፣ ኔትንያሁ የፈለጉትን ያደርጋሉ፣ አሜሪካ ትከተላለች የሚል እሳቤ ነው ያለው።
መዘዙ ግን ለአሜሪካም እየተረፈ ነው ይባላል። አሁን እንደሰማነው ቀይ ባህር ላይ ይቀዝፍ የነበረ አንድ መርከብ ምናልባት ሁቲዎች በተኮሱት ሚሳኤል ተመቷል ነው የሚባለው። ባግዳድ የሰፈረው የአሜሪካ ጦር ላይ ጉዳት ባይደርስበትም እዛ ያሉ ደፈጣ ተዋጊዎች የካቱሻ ሮኬት ተኩሰውበታል ነው የሚባለው። ይህንን ምን ይላሉ እዛ የሚወጡ ጋዜጦች ሆኑ ሌሎች መገናኛ ዘዴዎችና ተንታኞች? እንዴት ነው የሚያውት? በጣም ከፍተኛ የሆነ ጫና እንደሚፈጠር ነው እየተነገረ ያለው። በተለይ መገናኛ ብዙሃን እስራኤል ከዚህ ቀደም የሚወሰዶቻቸው ከ1982 የሊባኖስ ጦርነት ጀምሮ በኃይል ላይ የተመሰረተ የምትወስዳቸው እርምጃዎች ለራሷም ሆነ ለአሜሪካ ከፍተኛ የሆነ አሉታዊ ተጽዕኖ እንዳለው ነው እየተነገረ ያለውት። ከዛ ውጪ አሜሪካ በኢራን ካሉ ሀገራት ነው የበቀል እርምጃዎች የመውሰድ ሁኔታ ሊኖር ይችላል የሚል ፍራቻም ይኖራታል። አሜሪካ ጦር ኃይል በመካከለኛው ምስራቅ የተለያዩ ሀገሮችና የተለያዩ ጦር ሰፈሮችም ስለሚገኝ ለጥቃት የመጋለጡ ሐሳብ እውን ነው። ሁለቱን የማስታረቅ ጉዳይ ከባድ የሆነው አንዱ ምክንያት እስራኤል አስቀድማ እርምጃ እየወሰደች ከዛ በኋላ አሜሪካንን ማማከሯና አንድ ሁለተኛ ምንም ይሁን ምን አሜሪካ ምንም ቢከፋት ምንም እስራኤልን ሐሳብ ባትቀበልም ችግር በመጣ ቁጥር ግን ከኔ ጎን መቆሙ አይቀርም በሚል እርግጠኝነት ላይ የተመሰረተ ነው። ጆ ባይደንም ለዚሁ ጠለፋ ወይም ለዚሁ ሴራ ተጋላጭ ሆነው የተገኙበት ሁኔታ ነው ያለው። አሁን የአሜሪካ ህዝብ ምርጫ ላይ ነው። የጆ ባይደን አስተዳደር ስልጣን ከያዘበት ጊዜ ጀምሮ ምስቅልቅል ያለ ነገር ነው ያጋጠመው። አንዱንም ደግሞ መፍታት አልቻለም። መጀመሪያ አፍጋኒስታን ነበረ። ጥንቃቄ ሳይደረግበት የአሜሪካና የሌሎች ተባባሪ ሀገራት ጦር እንዲወጣ ተደረገ። ከዛ ቀጥሎ በሩሲያና በዩክሬን መካከል ያለው ጦርነት ላይ ምናልባት ሰላማዊ መፍትሄ ከመፈለግ ይልቅ ባንዴ አንደኛውን ወገን መርዳት ተጀመረ። አሁን ደግሞ መካከለኛው ምስራቅ። ምንድን ነው በውጭ ፖሊሲያቸው የባይደን አስተዳደር ባለስልጣናት ሰሩ የሚባለው ለሰላም ለዓለም ሰላም? እንግዲህ ከዓለም ሰላም የበለጠ የአሜሪካንን የውጭ ኃይል እና ብቃት ጠንካራ አድርጎ ለማሳየት የተደረገ ሙከራ ነው የሚመስለው። ያም ሆኖ ግን እየሆነ ያለው የሚታየው ነገር ልክ ሁሉም ቦታ እሳት ለኩሶ ምንድን ነው ኤንድ ጌም የሚባለው ፈረንጆቹ መጨረሻ መውጫው ምንድን ነው ግባችን የሚለውን ነገር የማያሳይና የአሜሪካንንም ግብር ከፋይ ገንዘብና ህይወት እዳ ውስጥ የጨመረ ሁኔታ ላይ ነው ያለው እና ዶናልድ ትራምፕ የማይመለከትና የማያገባን ሀገሮች ውስጥ ጦር እየላክን እኛ የምንሞትበት ምክንያት የለም የሚለው እሳቢያቸውን የሚያጠናክርና ጥያቄዎችን የሚያስነሳ ነገር ነው እና ምናልባትም አንዱ የምርጫ ጥያቄ የሚሆነው በየቦታው ላይ የለኮስናቸውን እሳቶች ለምንድን የለኮስናቸው ለማጥፋት ዝግጁነት ነበረን የሚሉ ይሆናሉ ማለት ነው። ግን እንዳልከው በየቦታው የተነሱ እሳቶች አሉ። ምናልባትም የጆ ባይደን አስተዳደር ከሚገለጽባቸው ነገሮች አንዱ እንደዚህ አይነቶቹ የውጭ ጉዳይ ኪሳራዎች ናቸው። ኪሳራ ብለን እንጨርሰው። አመሰግናለሁ። ይሻላል። አዎ፣ በጣም አመሰግናለሁ አበበ ፈለቀ እንደተለመደው ለሰጠህን አስተያየት። የምትከታተሉት ከዶች ቬለ የሚሰራጨውን ዜና መጽሔት ነው። ከመጨረሻው ርዕሳችን ላይ ደርሰናል። ዓለም አቀፉ ማህበረሰብ ከፊቱ የተደቀኑትን ውስብስብ ፈተናዎች መቅረፍ የሚችለው በጋራ በመስራት መሆኑን የመንግስታቱ ድርጅት ጠቅላላ ጉባኤ ፕሬዚደንት አስገነዘቡ። ፕሬዚደንቱ ፊሊሞን ያንግ 79ኛውን የድርጅቱን ጠቅላላ ጉባኤ ኒውዮርክ ውስጥ ትናንት ሲዘጉ ባደረጉት ንግግር ዓለም አቀፋዊ አንድነትን ጠይቀዋል። የአትላንታው ዘጋቢያችን ታሪኩ ኃይሉ ዝርዝር ዘገባ ልኮልናል። የጠቅላላ ጉባኤው ፕሬዝደንት ፊሊሞን ያንግ ጉባኤውን ትናንት ይዘጉ ባደረጉት ንግግር አስቸኳይ የሰላም አስፈላጊነትን አሳስበዋል። በጋዛ፣ ሊባኖስ፣ ሱዳንና ዩክሬን የሚካሄዱ ግጭቶችን የጠቀሱት ፕሬዝደንቱ ይሄ ግን በዓለም አቀፍ ደረጃ ችግር ያለባቸውን አካባቢዎች ሙሉ ዝርዝር እንደማያሳይ አውስተዋል። ባለፉት ጥቂት ቀናት ውስጥ ሊባኖስ ውስጥ በእስራኤልና በሄዝቦላ መሃል የታየው ከፍተኛ የሆነ የኃይል እርምጃ በመካከለኛው ምስራቅ ሁሉን አቀፍ ጦርነት የመፍጠር አደጋ እንዳለው ሚስተር ያንግ አስጠንቅቀዋል። ይህ መቆም አለበት የሚሉት ፕሬዚደንቱ መቆም ያለበትም አሁን ነው ብለዋል። ዓለም አቀፉ ማህበረሰብ በፊቱ ያሉትን ውስብስብና ተስፋ አስቆራጭ ፈተናዎች መጋፈጥና ማሸነፍ የሚችለውም በጋራ በመስራት ብቻ መሆኑን ሚስተር ያንግ አጽንኦት ሰጥተዋል። በመነጋገር በመደማመጥና በጋራ እርምጃ ብቻ ሁላችንንም የሚጠቅሙ መፍትሄዎችን ማግኘት እንችላለን። በልዩነት ውስጥ ያለ አንድነት ለሰላም መሻሻል፣ ዘላቂ ልማትና ሰብአዊ ክብር በሁሉም ቦታ የሚለው የ79ኛው ጠቅላላ ጉባኤ መሪ ቃል መርህ ብቻ ሳይሆን የተግባር ጥሪ መሆኑን ፕሬዚደንቱ አስገንዝበዋል።
እዚ ዩናይትድ ስቴትስ የሚገኘው የአትላንቲክ ካውንስል የቀድሞ ከፍተኛ ባልደረባ የሆኑት አቶ ገብርኤል ንጋቱ የተባበሩት መንግስታት ድርጅት ቀጠናዊና ዓለም አቀፋዊ ጉዳዮችን በተመለከተ ጉልህ ሚና ሲጫወት ቢቆይም በቅርብ ዓመታት ግን የተሰሚነትና ተቀባይነት ችግር እንደገጠመው ለዶቼ ቬለ ተናግረዋል። ባለፉት 10-15 ዓመታት ይሄ ድርጅት ማንነቱንና ተሰሚነቱን እያጣመጥቷል። ተፈሪነቱን ተቀባይነቱን እያጣመጥቷል። አዎ ጦርነት ሲኖር ወታደር አሁን የዩኤን ፒስኪፒንግ ፎርስ እየተባለ ታውቃለህ። ዳርፉር አለ፣ ሶማሊያ፣ ማሊያ በየቦታው አለ። ሰላም ለማስጠበቅ ይጣጣራል። ግን እንደ ድሮ የሞራል ኦቶሪቲ የሞራል ሀያልነቱ እየደከመ መጣ። እነኚህ ትልልቅ አገሮች የተባበሩት መንግስታትን ውሳኔ እየናቁ የማይቀበሉበት ደረጃ ደርሷል። ኢትዮጵያ በውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በተመራው የልዑካን ቡድን በኒውዮርክ በተካሄደው የተባበሩት መንግስታት ድርጅት ስብሰባ ላይ ስትሳተፍ ሰንብታለች። የመንግስታቱ ድርጅትን ከመሰረቱት አገሮች መሀል አንዷ የሆነችው ኢትዮጵያ በድርጅቱ ንቁ ተሳትፎ በማድረግ የምትታወቅ አገር መሆኗን አቶ ገብርኤል አመልክተዋል። የተባበሩት መንግስታትን መድረክ በቅጡ ተጠቅማ የኢትዮጵያን ጥቅምና ክብር አስጠብቃለች። ኢቭን በንጉሱም ጊዜ በደርግ ዘመንም እንኳን ቢሆን ፋክት በደርግ ዘመን የኢትዮጵያ የሴኩሪቲ ካውንስል አባል ሆና ኢራክ ወረራ በተደረገበት ጊዜ በአሜሪካኖቹ ኢትዮጵያ ሴኩሪቲ ካውንስሉ አባል ነበረች። ስለዚህ በወሳኝ ወሳኝ ጊዜዎች እና ቦታዎች ላይ ንቁ ተሳትፎ አድርጋለች፣ ብዙ አስተዋጽኦ አድርጋለች። ለዩኤን መሳተፍ ብቻ ሳይሆን ቤትም ሆነ አስተናግዳ አስተባብራ ብዙ ሚና ተጫውታለች። ኢትዮጵያ በጣም ከአፍሪካ ካሉ ሀገሮች ከማንኛቸውም በላይ እኩል ሳይሆን ደም በላይ አስተዋጽኦ አድርጋለች። በዛም ያህል ደግሞ ተጠቃሚ ሆናለች። ለዶቼ ቬለ ሬዲዮ ለተጠናቀረው ዘገባ ታሪኩ